بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم، السلام عليكم ورحمة الله وبركاته. أحبتي في الله، أنه يا الله سبحانه وتعالى فقاد هنو زاري رقمو سلسة زتنين ياون حديث يمن براي هنا. بزي حديث تلاقو صحابي عبد الله بن عمر رضي الله عنهما كرسول عليه الصلاة والسلام يسموتن عند اجقون بركيي هنا دعاء يستلالفو لنا. نعم، بتأمن ميامر الجقون بزونا قروتشن ياكفة هلا لهلا تشنم يمياس فلق يهونا دعام. عبد الله بن عمر رضي الله عنهما سنة قرو كان من دعاء النبي صلى الله عليه وسلم كرسول عليه الصلاة والسلام دعاء وشست عن دنيا ويهنا بريلال. انقدي رسول عليه الصلاة والسلام هلا تشنم من دم النوقو الجقون بركاتا بركاتا يهونا دعاء وشن يدرقو نبتر تواصل الناس دعاء درقون الدر ما تلاي دعاء درقالو سيبالو استطو سيتنيو سيناسو سيقوازو عند نقر لاي سيوتو بتلاي ايو أقات اميوش سجر لاي هونو اندزيو دقمو بتلاي ايو أقات اميوش رسول عليه الصلاة والسلام دعاء وچن ادرقال تده النزي جغن برك ايه هونو دعاء وچن النزا صحابة وچ ايها فضو لكن در رسول عليه الصلاة والسلام يلو اتشون الدر انقلي كنزي بركيه كهونو دعاء وچوست عبد الله بن عمر رضي الله عنهما زاري مياسدل اللفو لنا حديثنا دعاء باقن بارك الدم نت ايقيم ايقين بات رواتنا احبتي منالو عبد الله بن عمر كان من دعاء النبي صلى الله عليه وسلم كرسول عليه الصلاة والسلام دعاء وچوستا عندن ياويه نبارالو من ينبر اللهم إني أعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك. يه يا رسول عليه الصلاة والسلام دعاء نبر لما هونو من مالتنو يحديث بنقرات الله والله الجقون بركاتا نقروتشن ياكفا كالله سبحانه وتعالى متأيك يالب اندي ستأننا دنمو اندي تأبكن يمي قبو نقروتشن ياكفنو لدنيام لآخران ملكام نقروتشن سبسبو يهاز يهون حديثنو دم توقت رسول عليه الصلاة والسلام بتكيت قال بزو نغروچن ياقفو ملكتوچن ماستلالف يميچل ملكتن يميا ماستلالف انديچلو الله سبحانه وتعالى چلوتاون ستواچوال. نعم، نعم رسول عليه الصلاه والسلام ينبر اللهم اني اعوذ بك من زوال نعمتك جيتاي هوي اني بانت اتطبقالهوين اني بانت اتطبقينه بانت اتطبقالهوين كمن من زوال نعمتك أنت بني لأي يوالك وتقال يا تقال كني لأي كم يقفف كني لأي كم ينسى تلانتنا أغنتو زاري يات آكمهون قنزب لهوني چلال عفيا لهوني چلال سلطان لهوني چلال إلى غير ذلك. انقدي يتلايو نقروتشن اللهم إني أعوذ بك قتايهوي إني بانت تطبق اللهون من زوال نعمتك أنت بني لأي يوالك وتقال كم ينسى بي كم يقفف بي اندقنا كم ماتعو اني بانت تطبق اللهون ينو تملكتو قري الله سبحانه وتعالى بسولج لي يوالو سقا اجقون بركاتانو الله مناله وآتاكم من كل ما سألتموه اندو ايقا شوتن باتك عليكو ارسو ستاكو مان الله سبحانه وتعالى وان تعدو نعمة الله الله بنان تلي يوالونكو سقا بتقوتروتن دو اهزلكوتن لا تحسوها نغرقن يسولج اجقون كهدينا اجقون من دنو بدلن يانو بلو الله سبحانه وتعالى يناقرال. اندري الله سبحانه وتعالى بسولج لاي كوالاج شوني اماوش سقاوش آن دن يونا قنبار قدمو هو الإسلام دينو أحبتي في الله قدم مسلم بتلي ايو برغرامو تشاتشن قلت انال يتلي ايو حدوثوشن سنبرا قلت انال من دنو الله سبحانه وتعالى بسولج لاي كوالاج شو سقاوش هلو قنبار قدمونا يمجمرو هو الدين إسلامنو إسلامنو كإسلام بوهلانو هلوم انقريه يمي متاو مالتنو أحبتي في الله. يهدى يمي بالو نقر الله سبحانه وتعالى
አላሁ ሱብሃነሁ ወተዓላ ሌላው ቀርቶ እንኳን በጀነት ውስጥ ላሉ ሰዎች እኔ እኮ ምርጫቸው ነበር ብሎ እነሱ ላይ የዋለው ጸጋ ያስታውሳቸዋል። እነዛንም ደግሞ ቀደም ሲል የነበሩ ሰሃቦችን አላሁ ሱብሃነሁ ወተዓላ ይህንን የእስላም ጸጋን እንደዋለላቸው ያስታውሳቸዋል። ማ ኩንተ ትድሪ መል ኪታብ ወል ኢማን ወላኪን ጀዐልናሁ ኑረን نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم بلو الله سبحانه وتعالى رسول عليه الصلاة والسلام من يستوصاله النزاق أدم سيل ينبرو تنم أنصارك رسول عليه الصلاة والسلام ألم أجلكم ضلالا فهداكم الله بي اندو النانتات أمامك هناك استثمن قل لي هناك سأل بني مكنيات الله سبحانه وتعالى كنون من قد الله المراتهم من دي بلو رسول عليه الصلاة والسلام እነዛ አንሳሮችን የመዲና ሰዎችን ያስተውሳቸዋል። አላሁ ሱብሃነሁ ወተዓላ ጀነት ውስጥ ያሉ ሰዎችን ጸጋ ሲያስተውሳቸው ونزعنا ما في صدورهم من غل تجري من تحتهم الانهار وقالوا الحمد لله الذي هدانا لهذا وما كنا لنهتدي لولا ان هدانا الله اندو الله سبحانه وتعالى كنون منجدكم مرتم بايهون نورو بالتمران نبل برو يناغرالو ጀነት ውስጥ ያሉ ሰዎች ማለት ነው። እንግዲህ ይሄ እስላም የሚባለው ጸጋ በጣም ትላልቅ ከሚባሉ ጸጋዎች የመጀመሪያውና ግንባር ቀደም ከሆኑ ጸጋዎች ነው። ታዲያ ይሄንን ጸጋ ልንጠብቀው ይገባል። ይሄንን ጸጋ ልንንከባከበው ይገባል። አህበቲ ፊላ እንዴት ነው የምንጠብቀው? እንዴት ነው የምንንከባከበው? እርሱ አላሁ ሱብሃነሁ ወተዓላ ዘወትር በማስገን ማለት ነው። ወኢተአዘነ ረብኩም ለኢን ሸከርቱም ለአዚደነኩም እኔን ያመሰገናችሁ ይሆን እንደሆነ እኔ ለእናንተ ልጨምርላችሁ ብሎ አላሁ ሱብሃነሁ ወተዓላ ቃል ገብቷል። ወለኢን ከፈርቱም ኢነ ዐዛቢ ለሽዲድ ግን የካዳችሁ ይሆን እንደሆነ እኔ የዋልኩላችሁን ጸጋ የምታስተባብሉ የምትረሱ የምትከዱ ይሆን እንደሆነ የእኔ ቅጣት እጅጉን ብርቱ ነው ብሎ አላሁ ሱብሃነሁ ወተዓላ ይናገራል። አላሁ ሱብሃነሁ ወተዓላ እነርዛ እርሱ የዋለላቸውን ጸጋ የማይጠብቁ የሆኑ ሰዎች፣ የሚከዱ የሚያስተባብሉ የሚረሱ የሆኑ ሰዎች ነገ ከፍተኛና ከባድ የሆነ ችግር ሊያጋጥማቸው እንደሚችልም አላሁ ያስጠነቅቃል። አላህ በቁርአኑ አንድ ምሳሌን አስቀመጠ፣ አንድ ነገርን አስታወሰን። ወደረበ አላሁ መሰለን ቀርየተን ካነት አሚነተን ሙጥመኢና አላሁ ሱብሃነሁ ወተዓላ እናንተ ምሳሌን አደረገላችሁ አስታወሳችሁ። ምሳሌን በማድረግ ምንቱም ምሳሌ አንዲት ከተማ ነበረቻት። ያቺ ከተማ በጣም ምንድናት የተረጋጋች ሰላም የሰፈነባት ነበረች። የእቲሃ ሪዝቁሃ ረገደን ሚን ኩሊ መካን እንግዲህ ዘወትር ከአላሁ ሱብሃነሁ ወተዓላ የሆነ ሲሳይ ከሁሉም ቦታ ይመጣላት ነበር። ከግራም ከቀኝም ከሁሉም ከሰማይም ከመሬትም ከሁሉም ቦታ ይመጣላት ነበር። ነገር ግን የዛ ከተማ ሰዎች ፈከፈረት ቢአንዑሚላህ በአላሁ ሱብሃነሁ ወተዓላ ጸጋ እርሱ ላይ የዋለላቸውን ኒዕማ እርሱ ላይ የዋለላቸውን ውለታ ካዱ፣ አስተባበሩ አላሁ ሱብሃነሁ ወተዓላ። የዛን ጊዜ ፈአዛቀሃ አላሁ ሊባሰ ልጁዕ ወልኸውፍ እነርሱን አላሁ ሱብሃነሁ ወተዓላ የፍራቻና የረሃብን ልብስ አለበሳቸዋል። አላሁ ሱብሃነሁ አቀመሳቸው፣ ይህንን ቅጣት አቀመሳቸው። ቢማካኑ የስነዑን ይሰሩት በነበረው ስራ ምክንያት ብሎ አላህ ይናገራል። አህበቲ ፊላህ ኢዘን አላሁ ሱብሃነሁ ወተዓላ በእኛ ላይ የዋለውን ጸጋ ልንጠብቅ ይገባል። አላሁመ ኢኒ አዑዙ ቢከ ሚን ዘዋሊ ኒዕመቲከ የምንጠብቀው ምንድን ነው አለን? በማመስገን ነው። አላሁ ሱብሃነሁ ወተዓላ እርሱ ፈጽሞ ያለን በመስራት ተከልከሉ ደግሞ ያለንን በመከልከል ነው። አሕበቲ ፊላህ ነአም ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው በዚህ ዱዓቸው ምንድን ነው አላሁመ ኢኒ አዑዙ ቢከ ምን ዘዋል ኒዕመቲከ ካሉ በኋላ ምንድን ያሉት? አሕበቲ ፊላህ ቀጥለው ረሱል ዓለይሂ ሰላቱ ወሰላም ወተሐውል ዓፊየቲከ ደግሞ የሰጠኸኝ ደግሞ ዓፊያ ጤንነት፣ ያንም ደግሞ ከሚለወጥብኝ ወደ በሽታ ወደ መከራ ወደ ስቃይ ከሚለወጥብኝ ባንተ እጠብቃለሁኝ። ነዓም ዓፊያ ኢማን ሊሆን ይችላል። ኢማን ሰጥተኸኛል፣ ያ ኢማን ወደ ኩፍር ከሚቀየር እንደው ከሚለወጥብኝ ባንተ እጠብቃለሁኝ። ነዓም ረሱል ዓለይሂ ሰላቱ ወሰላም ይህንን ዱዓ ብስቶ ያደርጉ ነበር። አቡበክር ረዲየላሁ አንሁ አርዳህ አንድ ጊዜ ሚንበር ላይ ወጡና ቃመ ረሱሉላሂ ሰለላሁ ዓለይሂ ወሰለመ ዓለይሂ አመል አወል ረሱል ዓለይሂ ሰላቱ ወሰላም የመጀመሪያ ዓመት ላይ እዚህ ሚንበር ላይ ወጡና አለ ثመ በካ ወጡ አለና ከዛም አለቀስ ፈቃል ከዛም አለቀሱና እንዲህ አሉ ፈቃል سألوا الله العفو والعافية الله سبحانه وتعالى يقرتاننا عندهم دقمو قننة ملكامنة طيق وتبلو
አለቀሱ ፈኢነ አሐደን ለም ይዕጣ በዕደ ልየቂን ኸይረን ሚን አልዓፊያ። አንድ ሰው እኮ ከኢማን በኋላ አፍያን የመሰለ ነገር አይሰጥም። በአላህ እርግጠኛ ሆኖ ከማመን በኋላ ምንም አይሰጥምን አፍያን የመሰለ አፍያ ወይም ጤንነት እጅጉን ትልቅ የሆነ ኢማን ነው። አሕበቲ ፊላህ አላሁ ስብሓነሁ ወተዓላ ጤንነታችን በበሽታ እንዳይለውጥብን መጠየቅ አለብን። አሕበቲ ፊላህ ናም ኢማናችንን በኩፍር እንዳይለወጥብን እርሱ አላሁ ስብሓነሁ ወተዓላ በኢማን ላይ እንዲያጸናን ሁሌም አላሁመ ያ ሙቀሊበ ልቁሉቢ ሰቢት ቀልቢ አላ ዲኒክ ወያ ሙሰሪፈ ልቁሉቢ ሰሪፍ ቀልቢ አላ ጣዓቲክ እያልን አላሁ ስብሓነሁ ወተዓላን ልንለምነው ልንጠይቀው ይገባል። ናም ረሱል ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ አፍያቸውን እንዳይለውጥባቸው በአላህ ይጠበቁ ነበር፣ በአላህ ይጠበቁ ነበር። ስለዚህ እኛም ዘወትር አላሁ ስብሓነሁ ወተዓላ እንዲጠብቅ ልለምነው ይገባል ማለት። ወፉጃአቲ ኒቅመቲከ ደግሞ ምንድነው እንደው ድንገተኛ የሆነ ደግሞ ምን ቅጣትን ከድንገተኛ ከሆነ ቅጣት ባንተው እጠብቃለሁኝ። እንደው በድንገት ከሚቀጡት አታደርገኝ። እንደው ሳያስቡት ምን የአላሁ ስብሓነሁ ወተዓላ ቅጣት የእርሱ በቀል ከሚመጣባቸው ባሮች አታደርገኝ። ጌታዬ ሆይ ለምንድን ነው እንደው ድንገት ይመጣ እኮ ቅጣት፣ ድንገት የሚመጣ እኮ ሰቆቃና መከራ ወላሂ ብዙ ነገሮችን ያሳጣል። ለመሞት ሳትዘጋጅ ታመህ እንኳን ቢሆን ወስያህን ተናግረህ ብዙ ነገሮችን አድርገህ ያለብህን ነገሮች ተናግረህ ማድረግ ያለብህን ወደ አላሁ ስብሓነሁ ወተዓላ እየለመንክ ወንጀል እየተራገፈ ትሞታለህ። ነገር ግን ድንገት የሚመጣ ነገር እጅጉን ከባድ ነው፣ እጅጉን ከባድ ነው። አሕበቲ ፊላህ ናም ለዚህ ነው አላሁ ስብሓነሁ ወተዓላ የአላሁ ስብሓነሁ ወተዓላን ቅጣት እንደው እንትን ብለን አምነንና በቃ ሙሉ ለሙሉ እርግጠኞች ሆነን መጠበቅ እንደሌለብን ሁሌም እሱን እንዲጠብቀን መለመን እንዳለብን የነገረን። አፈአሚነ አህሉ ልቁራ አንየእትየሁም በእሱና በያተ ወሁም ናኢሙን እንደው ለሊት ላይ እነሱ ተኝተው ሳለ የእኛ ቅጣት እንደሚመጣቸው እንደው እነሱ ምን ያህል እርግጠኛ ናቸው ብሎ አላሁ ስብሓነሁ ወተዓላ ይናገረን። አወ አሚነ አህሉ ልቁራ አንየእትየሁም በእሱና ዱሐ ወሁም የልዓቡን አፈአሚኑ መክረ ላህ የአላህን ቅጣት እንደው አመኑ እንዴ? እንደው እነዚህ ሰዎች ማለት ምንድነው አይመጣንም ብለው እነሱ ልባቸውን ደንድነው ተቀመጡ እንዴ? የአላሁ ስብሓነሁ ወተዓላ ቅጣት በየትኛውም ጊዜ ሊመጣ ይችላል። እነዛ ከሳሪዎች እንጂ የአላሁ ስብሓነሁ ወተዓላ ቅጣት የእርሱ የአላሁ ስብሓነሁ ወተዓላ ምን ከእርሱ የሚመጣው የሆነው ትእዛዝ አይመጣንም ብለው አይመጣ ሊመጣብን አይችልም ፈጽሙ ብለው አያምኑም እነዛ ከሳሪዎች ካልሆኑ ብለው አላሁ ስብሓነሁ ወተዓላ ይናገራል። ነአም አላሁ ስብሓነሁ ወተዓላ ባሮችን ሊፈትናቸው ይችላል በተለያዩ አጋጣሚዎች። እናም አላሁ ስብሓነሁ ወተዓላ ሳናስበው ሳንዘጋጅ እንዳይፈትነን መለመን መማፀን አለብን። ከዛም ረሱል ምን አሉ? ወጀሚዒ ሰኸጢከ ከሁሉም ቁጣህ ደግሞ ባንተ እጠበቃለሁኝ አሉ። ቁጣህ በአጠቃላይ ካንተ እጠበቃለሁኝ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ በአንድ ሐዲሳቸው? አሕበቲ ፊላህ ኢነ አሐደኩም ለየተከለሙ ቢልከሊመቲ ሚን ረድዋኒላህ ከእናንተ አንዳችሁ አላሁ ስብሓነሁ ወተዓላ የሚወደው የሚፈልገውን ቃል ከምላሱ ያወጣል አሉ። ማ የዙኑ አን ተብሉገ ማ በለገት እንደው ይህን ያህል ከፍተኛ ደረጃ ትደርሳለች ብሎ ያችን ከላም ያችን ቃል አይጠብቅም። ግን ትልቅ ቦታ ይደርስና ፈየክቱቡ ላሁ ለሁ ሪድዋነሁ ኢላ የውም የልቃህ አላሁ ስብሓነሁ ወተዓላ እስከሚገናኝ ድረስ በዛች ቃል ምክንያት አላህ ወድዋት አላሁ ስብሓነሁ ወተዓላ ያችን ቃል ወድዋት በዛች ምክንያት አላህን እስከሚገናኘው ድረስ ውዴታውን ይቸረዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ተመልከቱ፣ አንዲት ቃል ተናግሮ ቦታ ሳይሰጠው በጣም መልካም ቃል ሆኖ ሳለ አላህ ያንን ቃል ሰምቶ ወዶለት እርሱንም ስራውን በአጠቃላይ እስከ መቼ ቅያም እስኪመጣ ይወድለታል አሉ። እንደዚሁ ደግሞ ወኢነ አሐደኩም ለየተከለሙ ቢልከሊማ ከእናንተ ደግሞ አንዳችሁ አንዲትን ቃል ያውጣል ከምላሱ አሉ ረሱል ሚን ሰኸጢላህ አላህን የሚያስቆጣ የሆነ ቃል ማ የዙኑ አን ተብሉገ ማ በለገት ነገር ግን ይህን ያህል ታስቆጣለች ብሎ ያ ሰውዬ ይህን ያህል ደረጃ ይህን ያህል ቁጣ ታመጣለች ብሎ አይጠብቅም ነበር። ቦታ አልሰጣትም፣ ነገር ግን አላህን ታስቆጣለች። ፈየክቱቡ ላሁ አለይህ ቢሃ ሰኸጠሁ ኢላ የውም የልቃህ አላሁ ስብሓነሁ ወተዓላ በዛች ቃል ምክንያት ቁጣውን እስከ የውም ልቅያማ እስከሚገናኘው ድረስ ይጽፍበታል አሉ። አላህ ይጠብቀን። ኢዘን የምንናገረውን ማሰብ አለብን። ምንድነው ከመላሳችን መጣ? አሕበቲ ፊላህ ልናውቀው ልንረዳውና ልንገነዘበው ይገባል። ዝም ብለን የመጣልንን ከመላሳችን መወርወር የለብንም። ምናልባት ያ ቃል አላሁ ስብሓነሁ ወተዓላ አስቆጥቶ
نعم كفتني يا هنا شجر مكرالي لتنيش لنا أحبتي في الله يهجقون وبهون رسول عليه الصلاة والسلام دعانه اللهم إني أعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله وبركاته.